ነፍሰ ጡር እናት ረመዳን መጾም ትችላለች? በቅድሚያ አንድ እናት በእርግዝና ጊዜዋና ጡት በመታጠባበት ጊዜ ከመቼውም በላይ የተሻሉና በዛ ያሉ ምግቦችንና ፈሳሽ መመገብ ይጠበቅባታል። ከሌላው የእድሜዋ ክፍል የተለየ የተመጣጠነ ምግብ ያስፈልጋታል። በተጨማሪም ደግሞ በተለይ የመጀመሪያዎቹ 3 ወራት ላይ በተደጋጋሚ ማቅለሽለሽና ማስመለስ እና በስተመጨረሻ ወር ደግሞ ቶሎ የመጥገብና ምግብ ፍላጎት ስለሚቀንስ በ24 ሰዓት ውስጥ ከ5 ጊዜ በላይ መብላት ሊያስፈልጋት ይችላል። በዚህ መሰረት ለመጾም ማሟላት ያለባት ነገሮች የሚከተሉት ይጠቀሳሉ። አንደኛ፣ ስሁር ላይ በአግባቡ መመገብ፣ ብዙ ፈሳሽና ፕሮቲን። ሁለተኛ፣ በመጀመሪያዎቹ 3 ወራት የእርግዝና ጊዜ የሚገጥመው ማቅለሽለሽና ማስመለስ ካለ በመጾም ስለሚባባስ መገንዘብ። ሶስተኛ፣ የስኳር በሽታ ካለባት ለሱም መድኃኒት የምትወስድ ከሆነ መጾም ላይ ጥንቃቄ ያሻል። አራተኛ፣ የደም ማነስ፣ ተቅማጥ፣ ደም ግፊት እንዲሁም ሌሎች ከእርግዝና ወይም ከማጥባት ተጨማሪ ህመም አለመኖሩን ማወቅ። አምስተኛ፣ በእርግዝናዋ ጊዜ የጨመረችው ክብደት ተገቢ መሆኑን ማረጋገጥ። ስድስተኛ፣ የምትጾምበት ሀገር ቀኑ ከ12 ሰዓት ባይበልጥ ይመከራል። ሰባተኛ፣ የአካባቢው የአየር ሁኔታ በጣም ሞቃት ባይሆን ይመከራል። ስምንተኛ፣ ጨው የበዛበት ምግብን ሳይሆን ፕሮቲን፣ ጥሩ ጉልበት የሚሰጡና ውሃ ፈሳሽ ያላቸውን ምግቦች በአግባቡ መመገብ። ዘጠነኛ፣ በእርግዝና ጊዜ የሚሰጡ መድኃኒቶችን ሐኪምን ሳያማክሩ አለማቋረጥ። አስረኛ፣ መንታ ወይም ከዚያ በላይ ጽንስ ካለ 5 ወር በኋላ አለመጾም ይመከራል። 11ኛ፣ ከዚህ ቀደም በነበረው እርግዝና 9 ወር ሳይደርስ ምጥ ያጋጠማት እናት ባትጾም ይመከራል። 12ኛ፣ አሁን ላይ የምጥ ስሜቱ ካለ መጾም አይመከርም። ይህን ካደረገችና ከላይ የተዘረዘሩትን የምታሟላ እናት 1 ወር ረመዳንን በየትኛውም የእርግዝና እድሜ ላይ ብትጾም ጽንሱ ላይ ችግር እንደሌለው በርካታ ጥናቶች ይጠቁማሉ። በተቃራኒው ከ9 ወር ጊዜ ውስጥ 1 ወር በመጾም ጉዳት እንደሚያስከትል የተገኘ የጥናት ውጤት የለም። ሆኖም ግን እርግዝና ላይ ያለች እናት የሚያስፈልጋት ጉልበት መብዛት አኳያ ለራሷ ካልቻለች ወይም የድካም ስሜት ቀጥሎም ራስ ምታት የሚሰማት ከሆነ መጾም አይኖርባትም። የመጾም ፍላጎቷ የግድ ከሆነ ግን አንድ ቀን እያለፈች መጾም ትችላለች ማለት ነው። በዶክተር ሰይድ አራጌ የማህፀንና ጽንስ ስፔሻሊስት ሐኪም ረዳት ፕሮፌሰር በጥቁር አንበሳ ሆስፒታል።